በቅዱሱ ስፍራ በፊቴ ተንበርክኬ ምሕረትን ፍለጋ ወዳንተ ጮኻለሁ። ጌታ ሆይ ማረኝ፣ በፍቅር ጥላ ስር ተጠልያለሁ። የነፍሴን ሰላም ካንተ አገኛለሁ። አንተ የፍጥረታት ሁሉ ጌታና ፈጣሪ፣ በሰማያዊ ዙፋን ላይ የምትኖር የዓለምን ኃጢአት በደም ያጠብክ የሕይወት መንገድ እውነት ምንጭ፣ በመንግሥተ ሰማያት ስምህን እናከብራለን። በቅዱሱ ማደሪያ ዛሬ ለምንሃለው፣ ምክንያቱም ነፍሴ ባንተ ትታመናለች። የማይለወጥ ዘላቂው ተስፋዬ ነህ። የሰናፍጭ ቅንጣት የምታክል እምነት በልቤ ውስጥ ይሪ፣ ጸጋህን እሻለሁ። በአዳኝ ደም ከሞት ተርፌአለሁ። መንፈሴ በምስጋና ወደ አንተ ይወጣል። እንደ ሰማይ ስፋት ነው ያንተ ምሕረት፣ አባቶቻችንን እንደመራ ዛሬም በልባችን የቅድስናን ዘርዝራ። መራራውን ሕይወት በቸርነት አልብሰው። የዕጣን ጭስ ወደ ላይ ቀስ እያለ ይወጣል፣ እንደ ቅዱሳን ጸሎት ወደ መንበር። የቆሰለውን ልቤን በቃል ፈውሰው። በመለኮታዊ እጅህ የያዝከኝ አባቴ፣ አንተ በኃይል ሕይወቴን አጽናው። ዓለም ሲናወጥ ተስፋችንን አንተነ፣ ያለፈው ያለው የሚመጣው ንጉሥ፣ የዘመናት መጠጊያ የጽድቅ ማክሊል። መልካሙ እረኛ ስለ በጎቹ ሞተ፣ ከጥፋት አውጥቶ ወደ ብርሃኑ መራን። እኔም እንደዚሁ የዋህ ልመና አለኝ። ጌታ ሆይ በጸጋ ክንፍ ጋርደኝ፣ የጥፋት ማዕበል ከኔ እንዲርቅ አድርገው። በልጅነት ልቤ ውስጥ ሰላምን ዝራ። አልተከዳሁም፣ ፈጽሞ አልተረሳሁም። በውጭ መዳፍ ላይ ስሜ ተቀርድቷል። ይበቅላል፣ ያባል፣ ፍሬም ያፈራል በታላቅ ቅድስና።